ደግሞ ብታዩት ወደ 15000 ምናምን ታይቶለታል ማለት ነው። ስለዚህ ከዛ እንግል ይህንን ያደረግኩት ብሏል፣ ይቅርታም ጠይቋል። ስለዚህ ይህን ያህል ልትናገረው እንደ እኔ አይገባም ነበር። አንዳንዴ ሴቶች ስንሆን እርግዝና በሚፈጠር ሰዓት ሆርሞናችን ስለሚቀያየር ብዙ ነገሮች ያስጠሉናል። በፊት የምንወዳ ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ሁላችሁም በያላችሁበት ሰላማችሁ ይብዛልኝ እንደ ሁልጊዜው ማለት ነው። ዛሬም እንግዲህ በአንድ ቪዲዮ መጥቼላችኋለሁ። በእርግጥ ዛሬ የመጣሁበት ቪዲዮ የራሴ በምላት በጓደኛዬ ላይ ያለኝን ነገር ለመናገር ነው የመጣሁት ማለት ነው። እሷ ማነት ማነች? ሀዩቲ ሀያት ዩቲዩብ ሁላችሁም ታውቋታላችሁ። ጓደኛሞች መሆናችንን እናትና ልጅ መሆናችን ብዙዎቻችን ታውቃላችሁ፣ እንደ እናትም እንደ እህትም ምህን ማለት ነው። ነገር ግን ዛሬ ላይ ጥፋት ስታጠፋ ስላገኘኋት በእናንተ ፊት ልናገራት ነው የመጣሁት ማለት ነው። ያው ብዙ ጊዜ እናወራለን፣ ጥፋትም ስንሰራ መነጋገር አለብን፣ መልካም ነገሮችም ስንሰራ ደግሞ ጎበዝ በርቺ መባባል ስላለብን ማለት ነው። እና አንድ ጥፋት ስታጠፋ አየሁኝ ዛሬ። እሱም ምንድን ነው ሙስጠፋ ዩቲዩብን ስትናገረው ሰማው ማለት ነው። አይታችሁትም ሊሆን ይችላል፣ ምናልባት ያላያችሁ ልጆች እዩት ማለት ነው። ሙስጠፋን ዩቲዩብን በጣም ስትናገረው ነበረ። የወንድ አለቅላቂ ይኸው እንደዚህ ሆኑ ስትል ከዚህ ገባ ከዚህ ወጣ ምናምን ብቻ ብዙ ነገሮችን ስትናገረው ነበረ። ነገር ግን ሀዩትዬ በጣም ችኩል ነሽ አውቃለሁ። ለነገሮች ታምፕኔሉ ላይ ያደረገውና ውስጥ ላይ ገብቶ የተናገረው ነገር እጅግ በፍጹም የተለያየ ነገር ነው ማለት ነው። ታምፕኔሉ ላይ ያለው ነገር እውነት ለመናገር አዎ ያስደነግጣል። የፈራሁት ደረሰ አይነት ነገር ነው አይደለ? ውስጥ ገብተን ግን ስናየው ያወራው ነገር ምንድን ነው? ፎአድና ሰሚራ ጠፍተዋል። ከጠፉ ወራት አስቆጥረዋል። ስለዚህ እህት ወንድሞቻችን ሲጠፉ የት ገቡ ማለት አለብን፣ መፈለግ አለብን። የት ነው ያላችሁት ነው ያለው እንጂ ልክ አሁን አንቺ የተናገርሽው አይነት ነገሮችን እሱ እንደፈራው ደረሰ ተጣሉ ተለያዩ ምናምን አይነት ነገር አይደለም የተናገረው። ስለዚህ ማናችንም ብንሆን ዩቲዩበሮች ስንሆን ቢያንስ የሆነ ነገር ለመናገር ውስጡ ላይ ያለውን ነገር አዳምጠን አይተን መሆን አለበት። ሀዩትዬ እየሰራሽ ያለሽው ነገር በጣም ስህተት ነው ማለት ነው። ምክንያቱም እኔ ማለት ሙስጠፋን ይህን ያህል ተግባብቼ አውቄው ምናምን አይደለም። ልክ እንደናንተ ዩቲዩብ ላይ ነው የማውቀው። አልፎ አልፎ የሚሰራቸው ነገሮች አለው። በጣም ብዙ ጊዜ እንደውም እንደናንተ አልከታተለውም። ምክንያቱም ብዙዎቻችሁ ሃይማኖት ነክን ነገር ቁርአንን ምናምን ስለሚያስተምር ታዩታላችሁ። ነገር ግን እኔ እንዳልኳችሁ አልፎ አልፎ ነው የማየው። ግን ሀዩትዬ ገብታ ይሄንን ስትናገር ቤቱ ሄጄ ለማየት ሞከርኩኝ። ግን እንትኑ ላይ ያለውና ታምፕኔሉ ላይ ያለውና ውስጡ ያወራው ነገር እጅግ በጣም የተለያየ ነው። ታምፕኔሉንም አይተን ደንግጠን ለገባን ሰዎችም ደግሞ ይቅርታ ጠይቋል። ወደ መጨረሻው ላይ ካዳመጥሹ ማለት ነው ይቅርታ ጠይቋል። ታምፕኔሉ ያደረገበት ምክንያትም ደግሞ ተናግሯል። እኔ ቁርአን ስቀራ ወይንም ስለ እምነት ነክ ነገር ሳያስተምር ሰዎች ጥቂት ሰዎች ናቸው የሚመለከቱን። ግን ስለ ፎአድና ስለ ሰሚራ ግን ሊያወራ ሲሆን ግን እጅግ በጣም ብዙ ሰዎች እየተመለከቱ እንደነበረ ተናግሯል። ቪዲዮንም ደግሞ ብታዩት ወደ 15000 ምናምን ታይቶለታል ማለት ነው። ስለዚህ ከዛ እንግል ይህንን ያደረግኩት ብሏል፣ ይቅርታም ጠይቋል። ስለዚህ ይህን ያህል ልትናገረው እንደ እኔ አይገባም ነበር ነው የምለው። ስህተትን እየሰራሽ ያለሽ ጓደኛዬ፣ ምናልባት ይህን በመናገሬ ትቀየሚያለሽ ብዬ እኔ እንጃ ትቀየሚያለሽ ብዬ አላስብም። ምክንያቱም የተሰማኝን ነገር ነው እየነገርኩሽ ያለሁት፣ በውስጥም ቢሆን በዚህም የምናገርሽ ነገር ነው ማለት ነው። እጅግ በጣም ትልቅ ስህተት ነው እየሰራሽ ያለሽው። ሙስጠፋ እንዳልኩሽ ይቅርታ ጠይቀዋል ማለት ነው። ከዛ በተቀረ እንግዲህ ሰሚራም አንዳንድ ሰዎችን በእርግጥ ተለያይተዋል ምናምን ነገር እያሉ እያወሩ እንደነበረ የተንቢም ተናግራለች። ነገር ግን ያለውን ነገር በተግባር የተንቢ አሳይተናለች። ቤታቸው ያለው ፍቅር ደስ የሚል ነው። ያሉበት ሁኔታ እጅግ በጣም ደስ የሚል ነው። ቤታቸው ያምራል በጣም። የተንቢን የተቀበሉበት አቀባበል በጣም ነው የሚያምረው። የሽኝት ፕሮግራም እያደረጉላት ነበር እና የእውነት ለመናገር በጣም ነው ደስ ያለኝ ያደረጉት ነገር። ዋው የመጨረሻ በቃ ደስ ነው እኔ ያለኝ ማለት ነው። ማታ ላይ እንደውም እንቅልፌ ሁላ መጥቶ ነበረ። መተኛት አልቻልኩኝ፣ የእነሱን ፕሮግራም አቋርጬ መተኛት አልቻልኩም። በጣም ነበረ የሚያምሩት በባህላችን ልብስ፣ በሀበሻ ልብስ ደምቀው አምረው ተውበው የራሳችንን የሆነውን ምግብ እየተመገቡ እየተሳሳቁ እየተጎራረሱ ምናምን። ዋው እንዴት ደስ ይላል! እውነት ለመናገር ፎአድና ሰሚራን ሳላመሰግን አላልፍም። እጅግ በጣም የምታምሩ ጥንዶች ናችሁ፣ በጣም ደስ የምትሉ። እግዚአብሔር አምላክ ፍቅራችሁን ይጨምርላችሁ፣ እስከ መጨረሻ ያደርግላችሁ።
ያለውን ነገር አሉ ባልታ መታወሩም ሰዎች ደግሞ ቁጣቹን እወቁ ሰሚራና ፈዋድ በጭራሽ አልተለያዩም ማለት ነው። ከዛም ጋር ያያይ ደግሞ ያው ሰሚራ ያለችው ምንድነው እንተነ ቪዲዮ መስራት ምናምን ስላስጠላኝ ነው ብላለች። እንደዛ በሚል ሰዓት ብዙዎቻችን ብዙ ነገር አስበናል። እኔም ብሆን ያሰብኩትን ነግራችኋለሁ። ብዙዎቻችን የሚያስባችሁ ነገር ይኖራል። ያው አንዳንዴ ሴቶች ስንሆን እርግዝና በሚፈጠር ሰዓት ሆርሞናችን ስለሚቀያየር ብዙ ነገሮች ያስጠሉናል። በፊት የምንወዳቸው ነገሮች እርግዝና ሰዓት ላይ በጣም እጅግ በጣም ያስጠሉናልና ከዛ አንግል መስሎኝ ነበረ ቪዲዮ መስራት አስጠልቶኝ ነው ምናምን ስትል ማለት ነው። ግን እርግዝና አይደለም አርግዛ ነው ብላችሁም ላሰባችሁ ሰዎች አርግዛም አይደለም ማለት ነው። ስለዚህ ምን ለማለት ያህል ነው እጅግ በጣም ደስ ብሎኛል እንደዛ ሆኖ ስላየኋቸው። አንድ ሰው ሳይመቸው ቀርቶ ቪዲዮ አልሰራምና ተላይቷል ማለት የለብንም። ተላይቷል ብለንም ማሰብ የለብንም። በተለያዩ ምክንያቶች ቪዲዮ ላንሰራ እንችላለን። በርግጥ ያው ኢትዮጵያ ስንሆን ማንም ሰው ይረዳል። ኢንተርኔት ችግር ይኖራል ምናምን ይባላል። ስደት ላይ ያለው ሰው ግን ሲጠፋ በርግጥ ብዙ ነገር ያሳስባል። ግን ሰዎችንና በተለያዩ ምክንያቶች ቪዲዮችን ላንሰራ እንችላለን። ነገ አንድ ሰው ቪዲዮ ባይሰራ ወጥቶ ስለተጣሉ ነው ስለተለያዩ ነው ምናምን ማለት የለብንም። በርግጥ ይሄንን ነገር እንድንልም ያደርገው ያው የራሳችን ዜጋ ስላልሆነ ነው። ያገባችሁ ሳውዲ ነው የኛ ዜጋ አይደለምና የኛ ዜጋ ስላላገባችሁ ነው እንደዚህ እንድትሉ እንትን ያላችሁ እንደዚህ እንድትሉ የሚያደርጋችሁ ነገር ይሆናል ብዬ አስባለሁ። ነገር ግን አንድ ናቸው እነሱ አልተለያዩ። እጅግ በጣም ደስ ብሎኛል እንደዛ ሆኖ ስላያችሁ። ለሚም ስላደረግሽው ነገር ሄደሽ ቤታቸው ላይ ስላደረግሽው ቆንጆ ጊዜ የሆነት በጣም ደስ ብሎኛል። ይገባሻል አንቺ። ቆንጆ የሽኝት ፕሮግራም ነው ያደረጉልሽ። አይታችኋል ኬክ ምናምን አድርገላት የሆነት በጣም ደስ የሚለው እጅግ በጣም ማለት ነው። ስለዚህ ዋናው ፖይንት ግን የመጣሁበት ጉዳይ እንደነገርካችሁ ሀዩትዬ ትልቅ ስህተት ነው የሰራሽው ማለት ነው። ሀዩትዬ ትልቅ ስህተት ሚን ጊዜም ቢሆን ታምፕኔል ብቻ አይተን ውስጥ ያለውን ነገር ሳናይ ሰዎችን መዝለፍ ሰዎችን መናገር በጭራሽ ተገቢ አይደለም ብዬ ነው እኔ የማስበው ማለት ነው። ያለውን ነገር አዳምጠን ውስጥ ያለው ነገር ታምፕኔል እውነት ከሆነ አዎ ወንድሜ እንደዚህ ስህተት እየሰራ ነው መመለስ አለብህ። በስድብም ደግሞ መሆን የለበትም ጀስት በመነጋገር እኔ እንደዛ ነው የማምነው። ማለት የሆነ ነገር መጥፎ ነገር ሰዎች ነን ስህተት ልንሰራ እንችላለን። መጥፎ ነገር ብሰራ እየሰደባችሁ ምናምን ሳይሆን ብንችል ማለት ነው። በእርግጥ ሰዎች ነን ስሜታዊ እንሆናለን ሳናስበው ካፋችን መጥፎ ቃላቶች ይወጣል። ግን ብንችል ከመሰዳደብና መጥፎ ቃላት ከውስጣችን ከማውጣት ይልቅ ተነጋግረን በሰላማዊ መንገድ እህት ይሄ መንገድ ትክክል አይደለም ወይም ደግሞ ሙስጠፋ ካጠፋብሽ ሙስጠፋ ይሄ ያደረከው ነገር ትክክል አይደለም ብለሽ መናገር ነው ያለብሽ ብዬ አስባለሁ። እንደኔ ሰዎች ይልካል መስላችሁ እና በእርግጥ ልጄ ችኩል ነች ከዛም አንጻር ይመስለኛል። ነገር ግን ከስተትሽ እንደምትመለሽ ተስፋ አድርጋለሁ። እኔ ቆንጆ ሁላችሁም ወዳችሁና ፈቅራችሁ ጊዜያችሁን ሰጣችሁኝ ስለምትከታተሉኝ እጅግ በጣም ከልብ አመሰግናለሁ። ወዳችኋለሁ። በእያላችሁበት ሰላማችሁ ይብዛልኝ። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑልኝ።